ህልም ሁለት አይነት ነው። ሁለት ወገን ነው። እንደ ድመት ሊተኛ ይችላል የወደቀበትን ሳይወቅ። ከህልም ሌሊት ጋር በጣም የሚገናኘው የውሃ ባህሪያችን ነው። አብሶ ለአላገቡ ሰዎች እናም በገዳም ለሚኖሩ ሰዎች ውሃን አብዝቶ መጠጣት ክልክል። ህልም ሌሊቱ በሱባኤ ወቅት ይበዛል። በጣም የሚገርመው የዲያቆናት ፈተና በአደባባይ ነው የሚያወጣቸው። ከሰይጣን ፈተና የሚያስፈራው እኮ ልማድ። በዛ ላይ ደግሞ ህልም አልማለሁ ብሎ ወደ ዋሻ የገባ ሰው በትክክል የተቀነባበረ ፊልም፣ ጥሩ ኤዲተር ያዘጋጀው ፊልም አድርጎ ሊያቀርብለት ይችላል። ሱባኤ ሲገባ ግን በፍጹም ዋሻ መግባት አደገኛ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ረድኤተ እግዚአብሔርን አጋዥ በማድረግ አምላክ ወላዲተ አምላክን በአማላጅነቷ በመተማመን ቅዱሳን መላእክትን፣ ጻድቃን፣ ሰማዕታትን መከታ በማድረግ ቃለ እግዚአብሔርን ለመናገር እንጀምራለን። እግዚአብሔር አምላክ፣ እግዚአብሔር መንፈስ ቅዱስ የምንናገርበትን አንደበትና የምናስብበትን ሊና እንዲያድለን እርሱ መልካም ፍቃዱ ይሁንልን። እሱ የሚከብርበትን እሱ የሚመሰገንበትን ስራ እንድንሰራ የእሱ መልካም ፍቃዱ ይሁንልን። በክርስቶስ ክርስቲያን ወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ክርስቲያኖች፣ ወንድሞች፣ እህቶች ሁሉም እንኳን አደረሰን ማለት እፈልጋለሁ። እናት ቤተ ክርስቲያን፣ እናት ኢትዮጵያ፣ ሁሉም ይህን የተከበረ ጊዜ እንድናስታውስና አንዳንድ ጊዜ የራሳችንን አሮጌውን ነገር እንድናስወግድበት የተፈጠረችውን ይችን ወር ንጹሕ ሆነን አዲስ ዓመት እንድንቀበል እግዚአብሔር አምላክ ብርታቱና ኃይሉ እንዲያድለን የእሱ መልካም ፍቃዱ ይሁንልን። አዲሱ ዓመት የሰላም የፍቅር የአንድነት እንዲሆንልን እንመኛለን። ለሀገራችን ፍጹም ሰላም እንዲያድለን የእሱ መልካም ፍቃዱ ይሁንልን። እግዚአብሔር አምላክ ከምንሰማው ከምናየው ነገር ሁሉ እና አጽራረ ሀገርን፣ አጽራረ ቤተ ክርስቲያንን፣ አጽራረ ሃይማኖትን እና አጽራረ ቤተሰብን የሚያስታግስልን መልአክ እንዲልክልን የእርሱ መልካም ፍቃዱ ይሁንልን። ጥሩ ሀሳብ ነው። እንግዲህ እግዚአብሔር በፈቀደ መጠን መንፈሳዊ ሀሳቡን ለማየት እንሞክራለን። በዛው ደግሞ እንግዲህ ምንድን ነው ህልመ ሌሊት ምንድን ነው የሚያመጣው ነገር የሚለውንም ለማየት እንሞክራለን። ህልመ ሌሊት ቃሉ ራሱ እንደምታየው የህለሊት ህልም ማለት ነው። ህልመ ሌሊት ብዙ ስሞች አሉት። ራሱ ህልመ ሌሊት ዝንየት ይባላል፣ ጣምራ ህልምም ይባላል፣ ጸያፍ ህልም ይባላል። በገዳም ጸያፍ ህልም ነው የሚባለው። ጣምራ ህልም ማለት ደግሞ ወንድና ሴት የሚፈጽሙትን ሩካቤ ስጋ በሀሳብና በህሊና እያሰላሰሉ በህልም ላይ የሚፈጠር ህልም ነው። ያኔ ከሰውነት የሚወጣው ፈሳሽ ወይም ዘራ ስጋ በዛ ምክንያት ሰዎች ወደ ቤተ መቅደስ ወይም ወደ ቤተ ክርስቲያን እንዳይገቡ ይከለከልበታል። በዛ ምክንያት ነገሮች የሚመጣበት ምክንያት የራሱ ምክንያት አለው። እናም የህሊና በህሊናችን የምናሰላስለውን ነገር መገደብ ከዚህ ነገር ሊያቆመን ይችላል። እንግዲህ ህልም ሁለት አይነት ነው፣ ሁለት ወገን ነው። ስጋዊ ህልም አለ፣ እንደገና መንፈሳዊ ህልም አለ። መንፈሳዊው ህልም እንደምናውቀው ነቢያት የሚናገሩት ህልም ነው። ልክ እንደነ ኢሳያስ፣ እንደ ሕዝቅኤል፣ እንደ ዳንኤል ያለ ህልም ነው። በኋላም በአዲስ ኪዳን ደግሞ እንደ ቅዱስ ጴጥሮስ ያለ ህልም ነው። ቅዱስ ጴጥሮስን በሐዋርያ ሥራ ምዕራፍ 10 ላይ ያየውን ህልም በልቶት የማያውቀውን አይቷቸው የማያውቁትን እንስሳት ተነስና ብላ ብሎ መልአኩ እንደነገረው በኋላ ግን ቀርኔሌዎስን እንደሆነና ቀርኔሌዎስ ጋር ሄዶ ማስተማር እንደሚገባው አይዛብ ነው ቀርኔሌዎስ እሱ ጋር ሄዶ ማስተማር እንደሚገባው ማንንም ሰው እንዳይንቅ ለማስጠንቀቅና ያንን ህልም አገናኝቶለታል። እንዲህ አይነት ህልም አለ። እንግዲህ አንዳንድ ጊዜ በቀንም በሌሊትም ሊከሰት ይችላል። ሰዎች እረፍት ሲሰማቸው ወይም አይምሯቸው እረፍት ሲሰማው እና ስንተኛ የሚፈጠር ነው ህልም። ህልም ብዙ አይነት ነው። ራእይ የሚባል አለ። ህልም ብዙ አይነት ነው፣ ግን
ይህ ህልመ ሌሊት ግን የሌሊት ህልም ነው፣ ስጋዊ ህልም ነው። ሀሳቡ ራሱ ስጋዊ ህልም ነው። እንግዲህ እንደሚታወቀው ስጋዊ ህልም ስጋዊ ሀሳብ የተጫነው ማለት ነው። ቅዱስ ጳውሎስ ሶስት አይነት ሰዎች አሉ ብሏል። ተፈጥሯዊ ሰዎች፣ ስጋውያን ሰዎች፣ መንፈሳዊ ሰዎች ይላል። ተፈጥሯውያን ሰዎች ወይም ስጋውያን ሰዎች የሚያስቡት ስጋን ብቻ ነው። የስጋን ሀሳብ በስጋ ሀሳብ ነው የሚኖሩት እና ቤት ስለመግዛት፣ ትዳር ስለመግባት፣ መኪና ስለመንዳት፣ ሌላ ሀገር ስለመሄድ፣ ስለመዝናናት፣ ስለመተኛት፣ ያዩትን ስለመመኘት፣ ይሄ ሁሉ ነገር በህልም ይመላለሳል። ሲመላለስ ልክ እንደዚህ በምናባችን ያየነው ቀን ያየነውን ነገር ማታ ላይ ልንተገብረው እንችላለን። በአይናችን እናያለን፣ እንመኛለን፣ የተመኘነውን በሌሊት በደንብ እንተገብረዋለን ማለት ነው። ያኔ ህልመ ሌሊት እንዲመታን ይሆናል ማለት ነው። የስሙ ትርጓሜ ከዚህ አንጻር ነው የሚታየው። ህልመ ሌሊት እንግዲህ ህልመ ሌሊት የሚመጣው እንዳልነው ከሀሳብ የሚመነጭ ሆኖ እንደገና ደግሞ ከአመጋገብና ከምንመገበው ወይም ከምንጠጣው ነገር ጋር ይገናኛል። እንግዲህ ባህሪያችንን አራት ባህሪያተ ስጋ አለን። እነዚህ ባህሪያት እያንዳንዳቸውን የሚያበለጽግ ወይም ባህሪያቸውን ከፍ ከፍ የሚያደርግ ነገር አለ። ለምሳሌ የእሳት ባህሪን የሰው የእሳት ባህሪን የበረታበት ሰው እንደሚታወቀው ኃይለኛ ነው፣ ጸበ ዳቦ ነው፣ ምንም ነገር በቃ የሚያሳርፈው አይደለም። እና ያ የስጋ ባህሪው የእሳታዊ ባህሪው ከፍ ሲልበት የሚፈጠር ነው። ምሳሌ መጠጥ የሚጠጣ ሰው የእሳቱን ባህሪ ከፍ ያደርገዋል። ነቢየ እግዚአብሔር ሰለሞንም ምንድን ነው የሚለው? የወይን ጠጅ እየደባለቁ የሚጠጡ ይላል አይደለ? ያለ ምክንያት መቁሰል ለማን ነው? ጸብስ ለማን ነው ይልና የወይን ጠጅ እየደባለቁ ለሚጠጡ ነው ይላል። የወይን ጠጅ ወይም እየደባለቁ የሚጠጡ ሰዎች የእሳታዊ ባህሪያቸው ከፍ ስለሚል ያገኙት ጋር ይጋጫሉ፣ ያገኙት ጋር ይጣላሉ፣ ኃይለኝነት ይታይባቸዋል። እነዚህ የእሳታዊ ባህሪያቸው ከፍ ሲል ነው። ንፋሳዊ ባህሪን ደግሞ ከፍ የሚያደርግ ሰው አለ። አሁን ንፋሳዊ ባህሪያችን ከፍ ሲል እንደሚታወቀው ባካኝ ነው የሚሆነው ሰውየው። እንደ ንፋስ ነው፣ የት ቦታ እንደሚቀመጥ ሁሉ ማያውቅ፣ አይምሮ ይባክንበታል፣ ሰውነቱ አያርፍለትም፣ በየሄደበት ቦታ ሊባክን ይችላል። እንግዲህ ሌላው ደግሞ መሬታዊ ባህሪያችን ነው። እንደሚታወቀው መሬታዊ ባህሪን ከፍ የሚያደርግ እንደ አባቶቻችን ምን ይላሉ? ማታ ማታ እንጀራ አትብሉ ይላሉ። እንጀራ የሚበላ ሰው ማታ ላይ እንጀራ የበላ ሰው ቶሎ እንቅልፉ ይመጣል፣ በየሄደበት ሊተኛ ይችላል። አሁን የጠገበ ሰው በየሄደበት ሊተኛ እንደ ድመት ሊተኛ ይችላል፣ የወደቀበትን ሳያውቅ ማለት ነው። ክርስቲያን ግን እንደዛ አይደለም። በመጠን ነዋሪ ስለሆነ አንደኛ አብሶ ወደ ቤተ ክርስቲያን ሌሊት በሚሄድበት ሰዓት ለሰዓታት ወይም ለኪዳን ወይም ለቅዳሴ የሚሄድ ከሆነ ቀድሞ ነገሮችን ማጠናቀቅ አለበት፣ ከምግብ ከሚበላው ከሚጠጣው ነገር። ያኔ ንቁ አይምሮ እንዲኖረው ያደርገዋል፣ ሰውነቱም ይነቃለታል። እና መጠን ሊሰጠው ይገባል፣ የሚበላው ምግብ ማለት ነው። መጠን ከሰጠው በጣም ንቁ አይምሮ እንዲኖረው ያደርጋል። የስጋ የመሬታዊ ባህሪው እንዳይበረታ እድል አይሰጠውም። እንግዲህ ከህልመ ሌሊት ጋር በጣም የሚገናኘው የውሃ ባህሪያችን ነው። ውሃን መጽሐፈ መነኮሳት ይላል ውሃን አብዝታ አትጠጣ ስጋን ያለመልማል ይላል። የውሃ ባህሪያችን ከፍ ሲል የሚፈጠር ነገር ነው። አሁን ይሄ በሀሳባችን ከምናመነጨው ሌላ የሚፈጠረው ነገር ውሃ አብዝተን በመጠጣት የሚፈጠር ነው። ስለዚህ እንደውም ውሃን በጣም አብዝቶ የሚጠጣ ሰው እምባ እምባ ይለዋል። ህልሙ ራሱ ውሃ ውስጥ እየገባ የሆነ ቦታ እየሆነ ይሆናል። ሰውነቱ ውሃ ይሞላዋል። ስለዚህ ውሃን በጥቂት መጠጣት ያንን እንግዲህ ይሄን ነገር መናገር በጣም ሳይንቲፊክ የሆነ ነገሩን ማሰብ ጥሩ ነው። አንዳንድ ሰው ውሃ ትጠጡ ብሎ ውሃ በፍጹም የማይጠጣ ሰው አለ። ይሄ ሰውነቱን ሊጎዳ ይችላል። አባቶቻችን በገዳም ይኖሩ እንኳን ከአንዲት የሻይ ብርጭቆ ያልዘለለች ውሃና ጉሮሮን ለማራስ ብቻ ነው የሚጠጡት። እነሱ እንግዲህ በጸጋ እግዚአብሔር ነዋሪ ናቸውና ነገሮችን የሚከላከሉበት ነገር አለ። ምግባቸውም የተቆጠበ ነው፣ ኑሯቸው ቁጥብ ነው። እኛ ከኩላሊት ጋር ከምናምን ጋር የተያያዘ በሽታ ውስጥ እንዳንገባ ብንጠጣም የምንጠጣውን ሰዓት መገደብ፣ ማታ ላይ ብዙ ውሃ ላለመጠጣት ማሰብ፣
እሱን እሱን እና ውሃን ደግሞ መመጠን ጥሩ ነው። አብሶ ለአላገቡ ሰዎች እናም በገዳም ለሚኖሩ ሰዎች ውሃን አብዝቶ መጠጣት ክልክል ነው። የፍቅር ክልከላ ማለት ነው። ወደን ፈቅደን የምንከለክለው ነገር ነው። ራሳችንን የምንከለክል በሰውነት ሲደርቅ ውሃዊ ባህሪያችን ይታገስልናል። ያኔ ህልመለሊትም ከሰውነታችን ይጠፋል። ይሄ ባይምሯችን ከሚሳለውና ሰውነታችን ራሱ ፈቅዶ ከሚያመጣው ህልመለሊት መታገስ ይችላል። ይህንን በማድረግ ውሃን አብዝቶ ባለመጠጣት ማለት ነው። ይህን ስናደርግ ነገሮችን መክታት እንችላለን። መቼ ሊከሰት ይችላል? መቼ ነው የሚከሰተው የሚለው ጊዜ አይገድበው። በተኛን ህሊናችን ባሰበ ጊዜ ሊፈጠር ይችላል። እንቅልፋችንን ቀንም ቢሆን ማለት ነው ሊፈጠር ይችላል። ያ በሁለት መንገድ ነው የሚፈጠረው። አንዳንዴ ንስሐም ያስፈልገዋል። ቅድም ደግሞ እንዳልነው እንዲሁ በዚሁ በተፈጥሮ የሚመጣ አለ። ለምሳሌ ሴቶች ልጆች የወር አበባ ሲመጣባቸው አይ አይምጣብን ማለት አይችሉም። ሴትነታቸውን መገለጫ ነው። እኛም ደግሞ የወር አበባ ነው የምንለው። ሴት ልጅ እንደምትወልድ እናት መሆኗን የሚያሳይ ነገር ነው እና መቆም የሌለበት ነው። ዘራ ስጋውም መኖሩን የምናረጋግጥበት ነው። ስለዚህ ያ ግን ከኃጢአት ብቻ የሚመጣ ነገር አይደለም። በመሰረቱ አሁን ህልመ ሌሊት ሁለቱንም ጾታዎችን የሚነካ ነው። እንግዲህ ባዮሎጂካል ነገሩን ለባዮሎጂ ሰዎች ትተን ግን መንፈሳዊውን ሀሳብ መረዳት ጥሩ ነው። ለምሳሌ ሴቶች ልጆች በህሊናቸው ወንዶች እንደሚያስቡት ሴቶች ልጆችም ያስባሉ። የሚያስቡት ነገር ሌሊት ሊተገበር ይችላል። ስለዚህ በህልመ ሌሊት ይመታሉ ማለት ነው። ልክ ፍቃዳቸውን እንደሚፈጽሙ አድርገው በህልማቸው እንትን ሊሉ ይችላሉ። ወንዶችም ልክ እንደዛው ነው። ወንዶችም በሁሉም መንገድ በሁለቱም መንገድ በአመጋገባቸውም የተነሳ እንደገናም ደግሞ በሀሳባቸው የየራሳቸው የሆነ የሀሳብ ፈተናዎች አለባቸው። ያማ ከጸዳለት ከጠፋለት ያ ሰው ጻድቅ ይሆናል ወይም ደግሞ ቅዱስ ይሆናል ይለያል ማለት ነው። ስለዚህ ሁሉም አይጠፋለትም። ሴትም ትፈተናለች፣ ወንድም ይፈተናል፣ መነኮሳትም ይፈተናሉ፣ ባህታውያንም ይፈተናሉ። ከሊቅ እስከ ደቂቅ በዚህ ፈተና ሊፈተኑ ይችላሉ። የሚያዩትን እስካልቆጠቡ ድረስ ማለት ነው። የሚያስቡትን እስካልቆጠቡ፣ የሚያዩትን እስካልቆጠቡ ድረስ። ለምሳሌ አሁን እንግዲህ በየቤቱ ቴሌቪዥን አለ፣ በየቤቱ ዩቱብ አለ፣ በየቤቱ ቲክቶክ አለ። ይሄ እንግዲህ ገዳማትን እንኳን ጠልቆ እስኪገባ ድረስ የደረሰ ነው። ይሄ እንግዲህ የሚዲያን መጠቀም ማለት ነው። ሚዲያን የሚጠቀም ወይም ደግሞ ዓለም የምትሰጠውን ነገር የሚያይ ሰው በዚህ ፈተና ሊፈተን ይችላል። የሚያየውን ነገር ራሱ ካልገደበው በስተቀር አንዳንድ ምናነሳው ደስ የሚለኝ አሁን ለምሳሌ በኤርትራ የሚገኘውን እንደ ደብረ ቢዘን ያለ ገዳም ምንም አይነት ሴት የማይታይበት እና ሴትን ማይተው የማያውቁ መነኮሳት ያሉበት ነው ይባላል። እነዚህ እንግዲህ የማያውቁት ሀገር አይናፍቅም። ስለዚህ የሚያዩት ነገር ከሌለ በሀሳባቸው የሚፈጠር ነገር ላይኖር ይችላል፣ ሊቀንስ ይችላል። እኔ ይህንን ከምናስበው ከምንናገረው ከምናየው ነገርና ከምናነበው ነገር ጋር የሚመነጭ ስለሆነ ሁሉም ሰው በዚህ ፈተና ሊፈተን ይችላል። በህልመ ሌሊት ሊመታ ይችላል እስካልጠፋለት ድረስ። ሰውነቱ ቅድም እንዳልነው ውሃ ከመጠጣት ምግብን ከመቆጠብ ከጠፋለት ሰውነቱ ደረቅ ስለሆነ የሚያመነጨው ነገር አይኖርም። በሀሳቡ ቢመጣም ነገር ግን ሰውነቱ አይታዘዝም ስለጠፋለት ማለት ነው። እና ሀሳብን ማጥፋት አይቻልም። ከምኞት ነፃ መሆን እንግዲህ በሀሳብ ከኃጢአት መራቅ ማለት ነው። ከምኞት የራቀ ሰው በሀሳቡ ከኃጢአት የራቀ ሰው ደግሞ ጻድቅ ነው። እንደ ፈተናም አይኖርበትም ማለት ነው። ስለዚህ
ሴቶች እህቶቻችንም ወንዶች ወንድሞቻችንም አባቶቻችን መነኮሳትም አባቶቻችን ባህታውያን በዚህል ይፈተናሉ። ፈተናው ግን ሊያይ ይችላል። ጥሩ ነው። እንግዲህ በጣም የሚገርመው ሰዎች ህሊናችንን በእንትን በእስር ቤት ቆልፈ ነው አይደለም ሱባኤ ውስጥ መንገበው ህሊናችን ይዘ ነው መንገበው ያየነው የሰማነው ያነበብነው በህይወት ልምድ ያገኘነው ነገር ሁሉ ጭንቅላታችን ውስጥ አለ። ጭንቅላታችን ውስጥ ያለው ነገር ፈት ነው ባካኝ ነው ሳሌ ግር የለውም እና ሰውነቱ ውስን ስለሆነ እንጂ ባየር ላይ የፈለገበት ድርሶ ይመለሳል። አሁን በሐሳባችን የምናቀውም በመጻይፍ የሰማነው ማገር ደርሰን ልንመጣ እንችላለን። ይህንን ህሊናችንን ይዘነው ነው ወደ ሱባኤ የምንገባው ማለት ነው። ሱባኤ ማለት በባት የወሰነ ባት ውስጥ ያለው ሰው ይዞት ነው የሚገባው። አሁን ራሱን ገድቦ ራሱን ሸሽጎ በባት ውስጥ የሚቀመጥ አንድ ሰው እንግዲህ እንደሚታወቀው ለምእመናን በጣም አስቸጋሪ ነገር እንደሆነ ይገባኛል እኔ። በገዳም ያሉም ሰዎች ሁሉም ሰዎች የሚደፍሩት አይደለም በዋሻ በባት መቀመጥ። ጸሎት ይፈልጋል ያባቶች ፍቃድ ይፈልጋል በባት ለመቀመጥ እና ያባቶችም ጸሎትን ይፈልጋል። ምን ብሎ በባት መቀመጥ አንድ አንድ ጊዜ የማንፈልገው ነገር ውስጥ እንደሚከተን የሚታወቅ ነው። ብዙ ወንድሞቻችንንም ከባድ የሆነ ጾር ሲጋጫቸው አይተናል በህይወታችን። እና ይሄ ራስን ያለማወቅና ለራስ ምንሰጠው ክብር ትንሽ ከፍ ያለ በመሆኑ ምክንያት የሚፈጠር ነው። አሁን መዝገበ ጸሎት ላይ ያሉትን ጸሎቶች ሁሉ የሚደግም ሰው እና የበቃና የነቃ ሊመስለው ይችላል። ያኔ ደግሞ በራሱን በባት ካልወሰንኩ ብሎ ሊነሳ ይችላል። በባት ሲወሰን ብዙ ነገሮች ያስፈልጉታል። በገዳምም ራሱ እንደጠቅላላ ወቀት የሚሆን ነገር ነው። በገዳም ራሱ በባት የሚወሰነው ሰው ጸሎት ተደርጎለት ገዳማያን አስበው አበው ተሰብስበው የሰው እንደዚህ ቢሆን ይሻላል ብለው ወስነው ነው በባት እንዲቀመጥ የሚደረገው እንጂ እንግዲህ የበቃ ሰው የሚያደርገው ተግባር ነው። በባት መቀመጥ ለሱባኤ ተብሎ ባት ዘክቶ መቀመጥ እስኪ መጀመሪያ ህሊናን ዘክቶ አንደበትን ዘክቶ አይንን ከመጻፍ ጆሮን ደግሞ ከቃል እግዚአብሔር እግርን ወስኖ በአንድ ቦታ ቃል እግዚአብሔር ብቻ እየሰሙ መጻሕፍትን እያነበቡ ለመቀመጥ ወስኖ የሚመጣ ሰው ይሻላል በባት ከሚቀመጠው ሰው። ቅዳሴም ሰዓታትም ኪዳንም የማህበር ጸሎትም እየተካፈለ በአንድ ቦታ እንደው እግሩ ሳይባክንበት ገበያም አደባባይም ሳይወጣ በአንድ ቦታ ተወስኖ የሚኖረው ሰው ጥሩ ነው። ስለ ሱባኤ ስላነሳን ነው። ግን በባት ተወስኖ የሚኖር ሰው ግን አንዳንድ ጊዜ የማንችለው ነገር ውስጥ ልንገባ እንችላለን። ይሄ ደግሞ ከባዱን ጾር ልንቀበል እንችላለን። ጾር ሊጋጭ ይችላል በሰውነታችን ውስጥና አንዳንዴ አይምሯቸው ታውቆ ሰውነታቸው ተጎድቶ የምናያቸው ሰዎች በገዳምም አሉ ብዙ። እና ይሄ አቅምንና ራስን ከፍ ከማድረግ የሚመጣ ነው። በጣም አደገኛ ነገር ነው። ራስን ከዚህ ነገር እንትን መከልከል ጥሩ ነው። እንደዚህ ካልን ህልመለሊቱ በሱባኤ ወቅት ይበዛል። እንደውም አባቶቻችን በጣም ይገርመው እኛ እኮ በሰይጣን ነው ብዙ አንፈተን ሞኝ ሆነን እንደው በቼም ለምን እሱ ስራ ፈት ቁጭ ያለ ነው ይመስለኝ እኔም ሳስበው። እንግዲህ አባቶቼም እንደዛ ነው የሚሉት። ለምን እኛ ራሳችን ምኞታችን እኮ ፈተና ነው። ያዕቆብ የሚለው ሰው በግዛ ምኞቱና ሐሳቡ ይፈተናል። ማንም እግዚአብሔር ፈተነኝ አይበል ይላል አይደል? ምኞታችን ራሱ ፈተና ነው። ምኞታችን ማብቂያ የሌለው ነው እንደሚታወቀው። እንደውም ከሰይጣን ይልቅ ይላል መጽሐፈ መነኮሳት፣ ከሰይጣን ፈተና ይልቅ ምኞትህን ፍራ ይላል። ምኞታችንን ነው መፍራት ያለብን። የራሳችን ምኞት ባካኝ ነው። አይምሯችን ባካኝ ስለሆነ ይዘነው የገባነው ሐሳብ በሱባኤ ወቅት ይፈተነናል። እንደሚታወቀው ብዙ ጊዜ አሁን እንደው በወጣቶቻችን ላይ ያለውን የዚህ የሱባኤ ሐሳብ ማንሳት ጥሩ ነው። እንደሚታወቀው መጀመሪያውኑ ተነጋግረው ተማምነው
በሐሳባቸው ይሳሉትን ባይምሯቸው ያስቀምጡትን ሰው ይዘው ነው ሱባኤ የሚገቡት። አንዳንዴ ሱባኤ ለምንድን ነው ተገቡት ብለህ ትጠይቅ። አንዳንዱ ተዳር ፈልጎ፣ አንዳንዱ ስራ ፈልጎ፣ አንዳንዱ ውጪ ለመሄድ አስቦ፣ አንዳንዱ የሆነ ቦታ ለመሄድ አስቦ ምናምን ነው። እና ከገባ በኋላ ሐሳቡም ህልሙም የሚሆነው ያ የሚያስበው ነገር ነው። ስለዚህ በጣም ይባክናል። ለምሳሌ ውጪ መሄድ የሚያስበው ሰውዬ ቪዛው ሲመጣለት፣ ውጪ ሲሄድ፣ ጥሩ መኪና ሲነዳ፣ ጥሩ ቤት ሲተኛ፣ ጥሩ መኪና፣ ጥሩ ኑሮ ሲኖር ምናምን ሊያስብ ይችላል። ጥሩ ሚስት አግብቶ ምናምን ከእሷ ጋር ምን የሆነ ነገር ሲያደርግ ምናምን ሊያስብ ይችላል። ያ ደግሞ ራሱ እንትን በህልመ ሌሊት እንዲመጣ ያደርገዋል። እንደገና በእጮኝነት የተማማላትን የተነጋግራትን ሴት ደግሞ በሀሳቡ ይዟት ይገባል። ከዛ በኋላ ከእሷ ጋር ሲጫወት፣ ከእሷ ጋር ሲነጋገር፣ ከእሷ ጋር የሆነ ነገር ሲያስብ፣ የሆነ ነገር ሲል፣ ከዛ ከእሷ ጋር ሲተኛ ሊያይ ይችላል። መጨረሻው እሷ አይደል? ከዛ በኋላ በህልመ ሌሊት ይመታል ማለት ነው። እና ሀሳባችን ነው ሱባኤ ውስጥ ይዞት የሚገባው። እና ሱባኤው በራሱ ከኃጢአት የሚያርቅ አይደለም፣ ከምኞት የሚያርቅ አይደለም። በሱባኤው ወቅት ብዙ መስገድ፣ ብዙ መጸለይ፣ ብዙ ከምግብ መከልከል፣ ብዙ ከውሃ መከልከል አለ። ሰውነታችንን በዛ ስንከለክለው ነገሩ በዚህ መንገድ ሊገታ ይችላል። አንዳንዴ ግን ምን አለ፣ አንዳንድ ሰው በተደጋጋሚ በህልመ ሌሊት የሚመታ ሰው አለ። በቃ ምንም እረፍት የሌለው ማለት ነው። ያ ሰው ፈተና ሊሆንበት ይችላል። ይሄ በሀሳቡ የሚመጣው ነገር ሊለያይ ይችላል። ይሄ ከምግብና ከውሃ ያልሆነ ነገር ግን በሀሳቡ ይሄን ነገር በፍጹም መቋቋም የማይችል ሰው አለ። በቃ ሁሌም ከቤተ ክርስቲያን የሚያርቀው ማለት ነው። ዛሬም ነገም ከነገ ወዲያ የሚከሰት ሱባኤው እስኪያልቅ ድረስ በፍጹም ቤተ ክርስቲያን እንዳይሄድ የሚያደርገው አለ። ህልመ ሌሊቱ እየመጣ ለእንዲህ አይነት ሰው መጀመሪያ ራስን ከአባቶች ጋር መነጋገር ያስፈልጋል። ራስን ለካህን ማሳየት ያስፈልጋል። ሁለተኛ ምኞትን መሰብሰብ ያስፈልጋል። ሳሌ ይህ ሰው ካላገባ በፍጹም ከባድ ችግር ውስጥ ሊገባ ይችላል፣ ሊያድግ ይችላል። እና ሌላው ደግሞ እንግዲህ በገዳ የሚደረገው ምንድን ነው? በፍጹም ሰውነቱን ራሱ እንኳን እንዳይነካ፣ ሰውነቱን የራሱን ሰውነት ፊቱንም፣ እጁንም፣ ሰውንም፣ ገላውንም፣ ምኑንም በራሱ እጅ እንዳይነካ፣ ሰውነቱን እንዳያሻሽ ይደረጋል። ከውሃ እንዲከለከል ይደረጋል። ብዙ እንዲሰግድ፣ ብዙ እንዲጾም ይደረጋል። ሌላው እንግዲህ የሰይጣን ፈተና ነው። ወደ ቤተ ክርስቲያን እንዳልሄድ ያደርገኛል። ሰዓታት እንዳልቆም፣ ኪዳን እንዳላደርስ፣ ቅዳሴ እንዳላስቀድስ እና ስጋው ደግሞ እንዳልቀበል ያደርገኛል የሚል ሰው ራሱን ለካህን ማሳየት እና አብዝቶ የውስጡን ሀሳብ ለሰው መግለጽ አለበት። ኃጢአትም ቢሆን ማለት ነው፣ በደልም ቢሆን በደንብ አድርጎ ለካህናት ራሱን ማሳየት፣ ለወንድሞቹ መናገር እና ሰይጣንን ማሳፈር፣ ራሱን ዝቅ ማድረግ አለበት። ያኔ ከሰውነቱ ርቆ ይጠፋለታል። በዚህ መንገድ የሱባኤውን ጊዜ በዚህ መንገድ መፈጸም ይቻላል ማለት ነው። እና ይህንን ማድረግ እንግዲህ ከሱባኤ የምናገኘውን በረከት ያሳጣናል አያሳጣንም ነው። ያ የሐልዮ ኃጢአታችን ወደ ገቢር ሊፈጸም ይችላል። ስለዚህ የሐልዮን ኃጢአት አይምሮን ንጹህ በማድረግ የሚፈጠር ነው። አይምሮ ንጹህ የሚሆነው ደግሞ አብዝቶ መጻሕፍትን በመመልከት ነው። ሰውነትን ትጥጥብ ብሎ ሰግዶ መጻሕፍትን ወደ መመልከት መመለስ። አሁን ወደ ቤተ መቅደስ መሄድ ወደ ቤተ መቅደስ መግባት እንጂ የሚከለከለው መጻሕፍትን መመልከት አይከለከልም። አሁን እንደውም ህልመ ሌሊት የመታው ሰው ጠዋት ተነስቶ ገላውን ታጥቦ ሰግዶ ወደ ቤተ ክርስቲያን ደጃፍ እንኳን ሲሄድ ከአይምሮ ሌሊት ያየው ነገር አይጠፋም፣ ይመላልሳል። ይሄንን ይዞ ቤተ መቅደስ መግባት ራስን ማባከን ነው ትልቁ ችግር እንጂ ቤተ መቅደስን ማርከስ አይደለም። ቤተ መቅደስ በፍጹም የሚረክስበት ነገር የለም። ግን ያ ሰውዬ ከህሊናው የማይጠፋ ነገር ተሸክሞ ይሄዳል። ክርስቶስን ማሰብ፣ ነገረ ክርስቶስን መረዳትና ነገረ ክርስቶስን ማሰብ ሲገባው
ሌላ ሐሳብ አይምሮ እየመጣ ስለሚያባክነው ነው ወደ ቤተ መቅደስ እንዳይገባ ለ12 ሰዓት የሚከለከለው ማለት ነው። ስለዚህ በሱባኤ ወቅት አብዝቶ መጻሕፍትን በመመልከትና በመስገድ መጀመሪያ በህሊናችን ውስጥ የተፈጠረውን ነገር ማጽዳት፣ ሰውነታችንን መጣጣም፣ ከዛ መስገድ፣ ከዛ ለመጻሕፍትን ማንበብ፣ ምንም ያለማቋረጥ መጻሕፍትን ማንበብ፣ ዳይትን መድገም፣ ገርለ ጊዮርጊስን ማንበብ፣ መልከ ጊዮርጊስን ማንበብ፣ ያኔ ከሰውነታችን ይርቅልናል ማለት ነው። እሱን በሱባኤ ወቅት ማድረግ ጥሩ ነው። እንግዲህ አባቶቻችን ምክር ነው። እንግዲህ በህሊናችን የምናስበውና በተግባር የምንፈጽማቸው ነገሮች ሁለቱ በጣም የተለያዩ ነገሮች ናቸው። ህሊናችን ቅድም እንዳልነው ነው። ህሊና የሚያስረው ነገር እስከሌለ ድረስ ህሊና ባካኝ ነው። በህሊናው ንጹህ የሆነ ሰው የለም ካለም ቤታችን በስተቀር ካለ ቅዱስ ዮሐንስ በስተቀር። ያም እግዚአብሔር ሲፈቅድ የሚፈጠር ነገር ነው። እግዚአብሔር ሲፈቅድ ነው ከህሊና ንጹህ መሆን የሚቻለው። ስጋን መከልከል፣ ስጋን ማንጻት ይቻላል፣ ህሊናን ግን ማንጻት አይቻልም ያለ እግዚአብሔር ፈቃድ። ስለዚህ እግዚአብሔር ህሊናችንን እስኪያጸዳልን ወይም ደግሞ ይሄ የስጋ ምኞትና የስጋ አእምሮት ከአእምሯችን እስኪጠፋልን ድረስ እንዲጠፋልን ነው የምንጸልየው፣ እንዲጠፋልን ነው የምንሰግደው፣ እንዲጠፋልን ነው ከምግብ የምንከለከለው፣ ከውሃ የምንከለከለው። ግን ያ ማለት ሙጥጥ ብሎ ከሰውነታችን ወጥቶ አይጠፋም። እንደውም አባቶቻችን በጣም አረጋውያን እንኳን እንደው ይሄ ስጋ ምኞት ከኛ እንኳን አልጠፋም ይላሉ። አይጠፋም በፍጹም። ስለዚህ በሞት እስክንወሰድ ድረስ የማይጠፋ ነገር ስለሆነ ህሊናችንን ሊያባክንብን ይችላል። በህሊናችን ኃጢአት ማሰብ፣ ኃጢአትን ማለም፣ እንደገናም ደግሞ የሰውነታችን ሁኔታ ያለ የሰውነታችን ሁኔታ ካልደረቀ ካልቆመ በስተቀረ መፍሰሱ የማይቀር ነገር ነው። ዝሙት ግን ሰው ያቀደውን ያሰበውን በአእምሮ ያሰላሰለውን ነገር የሚፈጽመው ነው። ድንገት የሆነ ነገር እንኳን ቢሆን በቅስፈት አእምሯችን ውሳኔ የሚፈልገው ነገር ነው። የአእምሮ ውሳኔ የሚፈልግ ነገር ነው ዝሙትን ለመፈጸም። እግዚአብሔር ዝሙትን ይቅር ያሰኝ አይልም ምናምን ማለት አይደለም፣ ይቅር ይላል። ነገር ግን ሰው ወደ ልማዱ ሊገባ ይችላል። ወደ ልማድ ይሆንና ያ ሱስ ሆኖ ሁልጊዜ የሚፈጸም ሊሆን ይችላል። ስለዚህ ህልመ ሌሊት ዝሙት አይደለም፣ በህሊና የሚፈጸም ነው። በህሊና የሚፈጸም ደግሞ በመናገር የሚቀር ነው። ይሄን አስቤ ነበረ፣ ይሄን አልሜ ነበረ ብሎ ለካህናት ራሱን በማሳየት የሚቀር ነው። ከሰውነት ሊጠፋ ይችላል። በማግባትም ይቆማል። አሁን ይሄ ደግሞ ሲባል ያገቡ ሰዎች ህልመ ሌሊት አያዩም ማለት አይደለም። ያያሉ፣ በሚስቶቻቸው ካልተወሰኑ በህልመ ሌሊት ሊፈተኑ ይችላሉ። እንግዲህ ከህልመ ሌሊት ለመዳን ከምኞት ኃጢአት ለመዳን ነው አይደል ትዳር ውስጥ የምንገባው። ያ አድጎ ዝሙት ውስጥ እንዳይከተን ነው ትዳር ውስጥ የምንገባው እና ሁለቱ በጣም የተለያዩ ነገሮች ናቸው። ያየ ተመኛ መነዘረ የሚለው ያየን አይተን ተመኝተን የምንቀር አይደለንም። መዘሞታችን አይቀርም። ካየነውና ከተመኘነው ሰው እንኳን ባይሆን ከሌላ ሰው ጋር መፈጸማችን አይቀርም። ስለዚህ ማደጉ አይቀርም። አይቶ የገረዘው ሰው፣ ተመኝቶ የቆረጠው ሰው ወደ ዝሙት አይል። ስለዚህ ሁልጊዜ እለት እለት ሁልጊዜ ለቁጣችን ፈንታ ማንሰጠው እለት እለት ንስሐ የምንገባው በየቀኑ ንስሐ የምንገባው በየቀኑ አባቶቻችን ራሳችንን የምናሳየው የጸዳ ማንነት ስለሌለን ነው። በአይናችን እናያለን፣ በጆሯችን እንሰማለን፣ በእጃችን እንዳስሳለን። ሰውነታችን ባካኝ ነው። ስለዚህ ሰውነታችን የሚስማማውም እሱ ነው እንደሚታወቀው። ስለዚህ በአይናችን አይተን ተመኝተን እናም በተግባር የምንፈጽመው እንዳይሆን አርቀን እያጠርን
ቶሎ ቶሎ ያደረገን የምንፈታው ለዛ ነው። ወደ አባቶቻችን ራሳችንን እናሳየው። ያየነውን የተመኘነውን በአይምራችን ውስጥ አስቀምጠን በህልማችን እንድንተገብረው ያደርጋል ሰውነታችን ራሱ። እንደገናም ጠላት በፍጹም ማይተኛና ማያንቀላፋ ስለሆነ ህሊናችንን በደንብ ያበለጽገዋል። ስለዚህ ካየነው አሳድጎ ከተመኘነው በደንብ አስቦ እንድንፈጽመው በህሊናችን ያደርጋል። ያ ንስሐ መግባት ይፈልጋል። ለዛ ኃጢአት ማለት ነው። ኃጢአት ስለሚሆን ንስሐ መግባት ያስፈልጋል። ነገር ግን ቀድም እንዳነው ህልም ሌሊት ዝም ብሎ ሊፈስ ይችላል። ዛራ ስጋችን ዝም ብሎ ሊፈስ ይችላል። ማደጉ ግን አይቀርም። በጣም በተደጋጋሚ ሰዎች ምኞታቸውን የማይገቱት ከሆነ ግን ያድጋል። አንድ ወደ ዝሙት ያድጋል፣ ሌላ ደግሞ ወደ ግብረ አውናን ሊቀየር ይችላል። ዘርን በሜዳ በማፍሰስ ያ ደግሞ ቅጣት አለው። ጥሩ ነው። እንግዲህ ዲያቆናት የምናያቸው ወጣቶች ናቸው አይደለ? ወጣትነት ደግሞ ሁላችንም ያለፍንበት ነው። ዲያቆናቱ ራሳቸው እንደ ኤጲስቆጶሳት ንጹህ አድርገው ካልጠበቁ እንደ መነኮሳት ይላል አልፍታ ነገስት ራሱ እንደ ኤጲስቆጶስ ይሁን አገልግሎቱ ይላል። ዲያቆኑ ማለት ነው። ዲያቆኑ እንደ ኤጲስቆጶሳት እንደ ካህናት ወይም እንደ መነኮሳት ራሱን ንጹህ አድርጎ ካልጠበቀ አገልግሎቱ ልክ እንደነሱ ካልሆነ በንጽህና ካልሆነ ከባድ ፈተና ውስጥ ይገባል። በጣም የሚገርመው የዲያቆናት ፈተና በአደባባይ ነው የሚያወጣቸው። ልክ በተራራ ላይ ያለ መብራት ናችሁ ልትሰወሩ አይቻላችሁም ይላል አይደል? ልክ እንደዛ ነው። አንድ ቀን ያወጣውና ከዛ ኋላ አወዳደቁንም ላይ አውጥቶ ፍለፊት ነው የሚያሳየው። ስለዚህ ዲያቆናት በጣም ጥብቅ መሆን አለባቸው። አንደኛ ራሳቸውን ከድንግልናቸው እንዳያጎላቸው ነው የሚጠብቁት። ህልመ ሌሊቱ በሀሳባቸው ንጹሐን አይደሉም። ንጹሐን ካልሆኑ ደግሞ መከሰቱ አይቀርም። ሲከሰት የትኛው ቢሆን ነው የሚሻለው ነው። በህሊናቸው የሚያሰላስሉትና የሚያስቡትን ነገር ሁልጊዜ እንደ ኤጲስቆጶሳት ወይም እንደ መነኮሳት ሁልጊዜ ቁጥቦች፣ የሚጠጡትን የሚቆጥቡ የሚበሉትን የሚቆጥቡ ስግደታቸው የተለየ ጸሎት አደራረጋቸው የተለየ ብዙ ከመጻሕፍት አይናቸውንም ሰውነታቸውንም የጠበቁ ሁሌ መጻሕፍትን ከመመልከት ሰውነታቸውም ቁጥብ የሆነ መንገዳቸው የተቆጠበ ውሏቸው የተቆጠበ ጓደኝነታቸው የተቆጠበ የሚያዩትን ነገር የቆጠቡ መሆን አለባቸው ዲያቆናት። ለምን? ሁልጊዜ ለአገልግሎት የሚፋጠኑ ስለሆነ ዛሬም ነገም ሊጠሩ ወደ ቤተ መቅደስ ሊጠሩ ይችላሉ። ስለዚህ ሁልጊዜ ቁጥብ መሆን አለባቸው። በጊዜ የሚጠናቀቁ ሲበሉ በጊዜ በልተው ተጠናቀው የሚቀመጡ አገኘን ብለው ስም ብለው የማያግበሰብሱ ማለት ነው። አሁን መነኮሳት ሲበሉ ቁጥብ ናቸው አይደለ? የሚበሉትም የተወሰነ ነው። ሲጠጡም በጣም ውስን ነገር ነው የሚያደርጉት። ልክ እንደ መነኮሳት ነዋሪ ነው ዲያቆን። ያልወሰነ ስለሆነ ማለት ነው። የትኛው ወገን እንደሆነ ገና ስላልወሰነ ወደ ምንኩስና ሚሄድ ወደ ክህነት አገልግሎትም ይምጣ ወደ ጋብቻም ይምጣ ስላልወሰነ በንጽህና ነዋሪ ነው። ፍትሐ ነገሥቱ የሚለው እንደዛ ነው። እንደ ኤጲስቆጶሳት ንጹህ ሆኖ ነው የሚለው። ስለዚህ ንጹህ የሆነ ማንነት መፍጠር ስለሚፈልግ አመጋገቡንም አካሄዱንም አረማመዱንም የጠበቀ ከሆነ ንግግሩም የተቆጠበ ከሆነ ውሎውም የተቆጠበ ከሆነ ለምሳሌ ጓደኞቹ ኳስ የሚያዩበት ቦታ፣ ፊልም የሚያዩበት ቦታ የሚታየውን ፊልም የማይመርጥ ሁሉንም የሚያይ ልክ ወጣቶች ማለት በክህነት ነዋሪዎች ያልሆኑ በድቁና ነዋሪዎች ያልሆኑ ሰዎች የሚያደርጉትን የሚያደርግ ከሆነ ፈተናውም ከዛ የተለየ ይሆናል ማለት ነው። ከዓለማውያን ሰዎች የተለየ ነገር አይኖረው። ስለዚህ ለተልእኮ ፈጣን አይሆንም። ለተልእኮ ፈጣን ማለት ይሮጣል ማለት እኮ አይደለም። ሁልጊዜ ዝግጁ የሆነ ነው። ሁልጊዜ ንጹህ የሆነ ነው ማለት ነው። ንጹህ ከሆነ ደግሞ
ንጹህ ከሆነ ደግሞ ለአገልግሎት ፈጣን ይሆናል ማለት በተፈለገበት ቦታ የሚገኝ ይሆናል ራሱን ንጹህ ለማድረግ የሚጥር ስለሆነ እግዚአብሔር መንፈስ ቅዱስ ደግሞ አጋዥ ነው ምኞቱን ሐሳቡን የሚከተል ነው አሁን ይሄን ስንል እግዚአብሔር አያግዝም ማለታችን ነው በራሳችን ሰውነት ብቻ ነገሩን እንከላከለዋለን ማለት አይደለም የኛ ምኞት እና ሐሳብ ተከትሎ እግዚአብሔር መንፈስ ቅዱስ ደግሞ ለኛ ምንፈልገውን ያድለናል ማለት ነው ያኔ ንጹሃን ያደርገናል አገልግሎታችን የተመሰከረልን ይሆናል ማለት ነው ይሄንን ማድረግ ይገባል ነገር ግን ለምሳሌ ሰሞነኛ ሆኖ ቤተ መቅደስ በጣም አስፈላጊ ሰው ሆኖ ህልመ ሌሊት ቢመታውና ያ ደግሞ በተደጋጋሚ ቀደም እንዳልነው የሚመጣ ከሆነ ከካህናት ጋር መነጋገር ያስፈልጋል እንግዲህ የካህናት ህይወታቸው የነሱ ነው አይደል እንዴት አርገው እንደሚፈቱት እንዴት አርገው እንደሚነጋገሩ እናም የካህን ውሳኔ የእግዚአብሔር ውሳኔ ነው ስለዚህ በካህናት ውሳኔ ነገሮችን ማስተካከል ይችላሉ ሁልጊዜ ግን ንጹህ መሆን አለባቸው እንኳን ዲያቆናት እንኳን መነኮሳት ምእመን እንኳን ሁልጊዜ በህልመ ሌሊትም ይመታ ወይም ደግሞ በጋብቻ የሚኖር በጋብቻ ውስጥ የሚፈጸመውን ማንኛውም ነገር ያድርግ በጠዋት ሰውነቱን ንጹህ አርጎ ተጣጥቦ ልብሱን ቀይሮ ሰግዶ ጸሎት አርጎ የሚወጣ ነው ስለዚህ ንጹህ ሆኖ ከሄደ ሰውነቱን ጋጸዳ ልብሱን ጋጸዳ የተኛበትን ነገር ካደ እንትን ካለ ከተወ አይምሮውን የሚያጸዳለትን ነገር ካደረገ ከሰገደ ለካህናት ራሱን አሳይቶ በካህናት ውሳኔ የሚደረገውን ነገር ማድረግ ይችላል ይሄ እንግዲህ ለካህን ከተሰጠው ጸጋ አንዱ እሱ ነው እዚህ ዲያቆናትም ይሁኑ ካህናትም ይሁኑ ካህናቱ ለቤተክርስቲያን አስተዳዳሪው ወይም ለኤጲስቆጶሱ ወይም ደግሞ ለሊቀ ጳጳሱ ያንን ራሳቸውን እያሳዩ ነው አይደል ቅዳሴ የሚቀድሱት ስለዚህ ራሱን አሳይቶ በግልጽ ተናግሮ ነገሮቹ በዛ ውሳኔ መሰረት የሚፈልገውን ነገር ማድረግ ይችላል ለተልኮ የሚያስፈልገውን ነገር ማድረግ ይችላል እና ምእመን ሲሆን ግን 12 ሰዓት ከቤተ ክርስቲያን ይከለከላል ይሄ እንግዲህ ዲያቆናተንም ካህናተንም ይጨመራል በጣም ወሳኝ ለዛ ቦታ ላይ ወሳኝ ካልሆኑ በስተቀር ያም እንግዲህ በካህናት ውሳኔ የሚወሰን ነው ማለት ነው መቅረት የማይችል ነገር ምንም የለም አንደኛ ሁሉን በሚችል በእግዚአብሔር ሁሉን ማድረግ የሚችል እግዚአብሔር እንደሆነ ምናምንነኛ ስለዚህ በሁሉ ሁሉንም ማድረግ ሁሉንም መፈጸም የሚችል እግዚአብሔር አምላካችን አባታችን ነው ስለዚህ ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ የምንል በመሆናችን ምክንያት ማይቻል ምንም ነገር የለም ይሄንን በህሊናችንም በአይምሯችንም ማሰላሰል ያስፈልጋል ህልመ ሌሊት ራሱ ግን ፈተና ነው ወይ አሁን ትልቁ ጥያቄ ህልመ ሌሊት ነው ወይ አሁን ዝነት ነው ወይ ሐሳብ እንዲህ በጣም ያባክነን የሚለውን ነገር ማሰብ ጥሩ ነው ዝነቱ ነው ወይ እሱ ሳይሆን ህሊናችን ውስጥ የሚሰለሰለውና የሚወጣውና የሚወርደው ነገር በትክክል በእኛ ሰውነት ውስጥ ሊተገበር የሚገባው ነው ወይ በሰውነታችን ምናመላልሰውና ምናወጣው ምናወርደው ነገር ዓለማዊ ሐሳባችን ምኞታችን እና ልማዳችን ነው በትክክል ለሊት እየመጣ የሚያባክነን ይሄንን ማታ ላይ ምንም ማታ ላይ መጻሕፍትን በማንበብ የምናየውን ፊልም የምንሰማውን ነገር በመተው እናም ትንሽ በመስገድ ጸሎት በማድረግ ወደ መኝታችን መሄድ ህልመ ሌሊቱን ፈጽሞ ከሰውነታችን ሊያጠፋው ይችላል የምን ህልመ ሌሊቱ እንኳን ቢመታን በሐሳባችን የሚወጣውን ነገር ይጠፋል ዘራ ስጋው የሚፈሰውን እንኳን ለማስቀረት የሚያስፈልገው ውሃን ከሰውነታችን ውስጥ ማስቆም ነው ውሃን በብዛት ከመጠጣት እናም በጊዜ ነገሮችን ማጠናቀቅ የምንበላው የምንጠጣው ነገር በጊዜ ማጠናቀቅ ጊዜ ማለት ለምሳሌ ከ12 ሰዓት በፊት 10 ሰዓት ላይ 9 ሰዓት ላይ በልቶ ማጠናቀቅ ስንበላም በልክ መብላት ስንጠጣም በልክ መጠጣት ያንን ካደረግን
እንቅልፋችንም ጥሩ ይሆናል። ጸሎትም እናርጋለን እንሰግዳለን ሰውነታችን ይቀንሳል የውሃው መጠን። ስለዚህ እንቅልፋችን በትክክለኛው መንገድ ይሆናል። አንድ አባት እንደው ምናሉ ይባላል ቶሎ ቶሎ እየመጣ ሐሳባቸውን የሚያባክናቸው ሰይጣን እያወጣ ለማይ ነገር ያሳስባቸዋል ማለት ነው። ውስጤ ካለው 1500 ቃላት ውስጥ እንዴት ይሄኛው በለጠብኝ ብለዋል ይባላል። እንድነው ውስጣችን ያለው የመጻሕፍት ውስጣችን ያለው ቃል እግዚአብሔር እርሱ ነው መመላለስ ያለበት በህሊናችን። ስንተኛም ስና አሁን ለምሳሌ አንድ መንፈሳዊ ህልም ወይም መንፈሳዊ ፊልም መንፈሳዊ መጻሕፍት መንፈሳዊ ነገር አይተን ከተኛን ያንን እኮ ነው ስናመላልሰው ምናድር። እንደውም እሱን ሆነን ምናምን ስንተውልና አድር እንችላለን። ሳሌ የቅዱስ ጊዮርጊስን ታሪክ ሰምተን የቅዱስ ጊዮርጊስን ፊልም አይተን የቅዱስ ጊዮርጊስን የሆነ ነገር ተመልክተን ስንተኛ የሰማይታትን የቅዱሳን የነቢያትን የሐዋርያትን ታሪካቸውን አንብበን ስንተኛ እነሱን ሆነን እኮ ነው ምናድር። እነሱን ስናስብ እነሱን ስንሆን ነው ምናየው። ስለዚህ ያንን በማድረግ የአምሮታችንን ምኞታችንን ማስቀረት እንችላለን። ግን ህልመ ሌሊቱ ነው ወይ ዋናው ነገር ነው? አሁን ትልቁ ነገር በህሊናችን ምን ስለ ወዴት ነው የሚያደርሰን? በህልመ ሌሊት ብቻ ይቆማል? አይቆም። ቶሎ ብለን ካልገታ ነው በህልመ ሌሊት ብቻ የሚቆም አይደለም። ታሊ ወደ ግለ ህወሲብ ይመጣል፣ ወደ ዝሙት ይመጣል። ካየነው ከተመኘነው ሰው ጋራ ዝሙት እንድንፈጽም ያደርገናል። ያየነውን ባይናችን ባይምሯችን ምን ስለውን እንድንፈጽም ያደርገናል። ስለዚህ ባካኞች ያደርገናል ማለት በስጋችን መፈጸም እንጀምራለን። በሐሳባችን ያሰብነው ከዛ በኋላ እንፈጽማለን። እንግዲህ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ደግሞ ሞትን ትወልዳለች ይላል አይደል? ስለዚህ እያደገ ይሄድብናል። እንዳያድግ ነው ምንገታው ማለት ነው። ስለዚህ እንዳያድግ መክታት የክርስቲያኖች መሰረታዊ ነገር ነው። አርቀን ነው ምናጥር ሁሉን ነገራችንን ትልቁን ቦታችንን እንዳያበላሸው ማለት ነው። እዚህ ህሊናችንን መጠበቅ ህሊናችንን የሆነ ነገር ውስጥ መክተት ያስፈልገናል። የምንከተው መንፈሳዊ ማንነታችን ውስጥ ነው ማለት ነው። ስለዚህ መንፈሳዊነታችን በደንብ እየበረታ እየጠነከረ ሲመጣ ስጋዊ ማንነታችን ተፈጥሯዊ ማንነታችን እየተለወጠ ወደ መንፈሳዊ ማንነት ያመጣናል ማለት ነው። ካለበለዚያ ከትዳራችንም ከቤተክርስቲያንም ሊያርቀን ይችላል። በኃጢአት ነዋሪዎች ልንሆንም እንችላለን። ልማድ ውስጥ ልንገባ እንችላለን። ከሰይጣን ፈተና የሚያስፈራው እኮ ልማድ ነው። ከልማድ መውጣት ያልቻሉ በጣም ብዙ ሰዎች አሉ እናቃቸው። ከመጠጥ ሱስ፣ ከሲጋራ ሱስ፣ ከጫት ሱስ፣ ከድራግ ሱስ መውጣት ያልቻሉ በጣም ብዙ ሰዎች አሉ። ከሐሺሽ ሱስ ያልወጡ እነዚህ ሰዎች ለማስወጣት ስንት መከራ ስቃይ እንደሚታይ የታወቀ ነው። ስለዚህ ልማዳችንን ከሰውነታችን ልማድ ሆኖ ሰውነታችንን እንዳያዳክመውና ከመንፈሳዊ ነገር እንዳያወጣን መጀመሪያ የመጣብንን ነገር ከአይምሯችን አውጥተን ለምንጥልበትን ነገር ማድረግ አለብን። ይህን ስናደርግ በትክክል መንፈሳዊ ነገራችን ሌላ መንፈሳዊ ህልም፣ መንፈሳዊ አስተሳሰብ፣ መንፈሳዊ ማንነት ስለሚመጣ እርሱም ከሩቅ ሆኖ ማየት ይጀምራል። ያኔ ነው በሰይጣን መፈተን የሚጀመረው እንጂ ሰይጣን ለራሳችን ምኞት አሳልፎ ሰጥቶናል። እንግዲህ የቅድስት አርሴማን ታሪክ በትክክል የሚያክሰው ቅድስት አርሴማ ምን ታበረታታለች ሲባል በድንግልና መኖርን ነው የምታበረታታው አይደል? እንደው ሐሳቡን ራሱ ስናየው ደብረ ደናግል ውስጥ የነበረች መናኝ እንደነበረች እንግዲህ መጻሕፍትም ይነግሩናል። እና ቅድስት አርሴማ የድንግልናዋንና ንጽህናዋን ለመጠበቅ ስትል ነው ሰማዕትነት የተቀበለችው። እኔ የክርስቶስ ሙሽራ ነኝ ነው ያለችው። ድንግልናን ወዳድ ናት እናታችን ቅድስት አርሴማ።
እንግዲህ እንዳለመታደል ሆኖ ብዙ ሰው የገዳማትን የህይወት መንገድና የህይወት መስመር ብዙ ያለም ባለመረዳት ምክንያት የሚመጣ ነው። ሁላችንም ያለፍንበት ህይወት ነው። ሁላችንም ስናደርገው የነበረ ነገርም አለ እና ይሄ ትክክል ያልሆነው ነገር ይጎላል። ትክክል ከሆነው ነገር ማለት ነው። ወጣትነት የሚሰጠን ነገር አለ። ብዙ ሰው እንደውም ትልቅ ጦርነት የሚያስነሳ ነው። በገዳም ሄዳችሁ ዋሻ ይዛችሁ ሉዙበይ ብላችሁ አትቀመጡ ምናምን ማለት ትልቅ ጦርነት ነው የሚያስነሳው። ቅድም እንዳልነው ነው ሰው መጻሕፍትን እንኳን በትክክል ያልተረዳ የቀን አቆጣጠርንና የቀን ሁኔታ የማይረዳና ቀንና ጨለማን በትክክል የማያውቅ ሰው እና የጸሎት ጊዜ የሌለው ሰው በዋሻ ቢቀመጥ የሚፈጠረውን ነገር ማሰብ ነው። ያን ቀኑ ሙሉ ምን ሲያደርግ ይውላል? ምን ሲያደርግ ያሳልፋል? ሊተኛበት ነው ዋሻ ገብቶ? እንደውም አሁን ብዙ በጠራናቸው ገዳማት አሁን በዚህ በቅድስት አርሴማ ገዳም አብዛኛውን ስናይ ድሮ በጣም ጭር ያለ ነበረ። ሰውም ብዙ አይሄድበትም። ምሳሌ ስሪንቃንም ብታይ ሩቅም ስለሆነ ብዙ ሰው ወደዛ አይሄድም። በጣም ጭር ያለ ሰው ብዙ የሌለበት ምናምን ነው። አሁን ግን ጸበልተኛውም ሱባኤም ይዘውም ሰው ምናምን በጣም በቃ እንደው መንገድ የመንግ መርካቶ ነው ይመስለው እና ይሄ ራሱ ሰው ወደዛ ለምን አይሄድ ምናምን አይደለም፣ ግን ይሄ ራሱ ሰዎችን ተወስነው እንዳይኖሩ ሊያደርጋቸው ይችላል። ሀሳባቸውን ሊበትን ይችላል። ምኞታችንን ነው የሚከተለው እንግዲህ ሰይጣን። በዛ ላይ ደግሞ ህልም አልማለሁ ብሎ ወደ ዋሻ የገባ ሰው በትክክል የተቀነባበረ ፊልም፣ ጥሩ ኤዲተር ያዘጋጀው ፊልም አድርጎ ሊያቀርብለት ይችላል። ስለ ህልም ሲነሳ አንድ ሲራክ የተናገረው ነገር አለ። መጽሐፈ ሲራክ ምዕራፍ 31 ቁጥር 1 ላይ ሰነፍ ሰው ግን ሐሰተኛ ህልም በከንቱ ተስፋ ያደርጋታል ይላል። ሐሰተኛ ህልም ነው በከንቱ ተስፋ የሚያደርጋት። ሐሰተኛ ህልም ሰነፍ ሰውን ያስደነግጠዋል። ስለዚህ ባለቤቷ የሐሰተኛ ህልም ባለቤቷ ሌላ አካል ነው ማለት ነው። ያስደነግጠዋል። በቃ እንዳየን ከዛ ሐሰተኛ ህልም የሚያምን ሰው ጥላውን እንደሚጨብጥ ንፋስንም እንደሚከተል ነው ይላል። ስለዚህ በደንብ አድርጎ አቀነባብሮ የሚፈልገውን ነገር አድርጎ ስሎ አይምሮ ውስጥ ያስቀምጥለታል። እኛ ራሳችን እንስለዋለን። ራሳችን አሁን ሰይጣን ይህን ያደርጋል። እኛ ራሳችን በደንብ አድርገን የምንፈልገውን አቀነባብሮ ያስቀምጥልናል። በጣም የሚገርመው እኮ በሱባኤ ከተነገረው ሰው እንደው ጥናት አላረግንም እንጂ ብታይ በሱባኤ ተነገረኝ ብሎ የሚያስበው ሰው የሚወደውን ያጣ፣ ትክክለኛ የትዳር አጋሩን የተወሰነለትን እግዚአብሔር የፈቀደለትን ያጣ፣ ትዳሩን ያፈረሰ፣ የማይገባ ቦታ እየወደቀ ስንት ሰው አለ መሰለኝ። ግን በህልሙ አይቶ ነው። በቤቱ መጥቶ የሚበጠብጥ ስንት ሰው አለ እና ክፉ አደረገብኝ ክፉ ሆነብኝ ብሎ የሚያስብም አለ። ስለዚህ ይሄ በትክክል የእግዚአብሔር ነው ወይስ ሐሰተኛ ህልም ነው? ሰነፉን ሰው ደግሞ ያስደነግጠዋል ያ ሲያይ። እንደውም ድሮ ምን ይባላል የራያ ቀሚስ እየለበሰች እንዲመታ ምናምን ይባል ነበር እንግዲህ ካስታወስ። እና ቅድስት አርሴማ ይህንን አታረግም ማለት አይደለም፣ በትክክል ታረጋለች። ግን ምን ይፈይድልናለኛል? ምንድን ነው ጥቅሙ? ምልክት ማየት የሚጠቅመው ለማን ነው? ወይስ መንፈሳዊ ነገራችን ያንጻል ወይ? ይሄ ከዚህ ይልቅ እኮ እንደው በመጻሕፍት እንደተጠቀፈ ሰው እንደ ኢያብር አይነት የአብርሃም አገልጋይ እንደ ኢያብር እግዚአብሔር ይህንን ነገር ፈቅዶልኝ ከሆነ እንዲህ ሳረግ እንዲህ ቢሆንልኝ ቢል ይሻለዋል። ታሪኩን እንግለጸው አይሻል? አብርሃም ለልጄ ለይስሐቅ ሚስት ትሆነው ሰድ ከወገኖቼ ሚስት እንድታመጣለት አለው አገልጋዩን ኢያብርን ማለት ነው። ታዲያ አሰበ የአብርሃም አምላክ እግዚአብሔር መልአኩ ልኮ ሐሳቤን ያሳካልኛል ብሎ አሰበ። ሄደ፣ ከብቶቹንም ራሱንም ሲያስብ ምን አለ? ለከብቶቼ ውሃ፣ ለራሴ ማረፊያ፣ ለከብቶቼ ማረፊያ፣ ለእኔም የምበላው ምግብ የምትሰጠኝ
ከሆነ እርሷ ለጌታዬ አብርሃም ለጌታዬ ለይስሐቅ ለጌታዬ ለአብርሃም ቤት ትዳር ምትሆነው እርሷ ናት ብሎ ወሰነ። ሄደ ርብቃን አያት። ውሃ ጠጭኝ አላት። የራሷን ማድጋ አውርዳ ውሃ ጠጣችው። ለከብቶቹም ውሃ ሰጠች። ወደ ቤት እንሂድ አለችው። እርሱም ለከብቶቼስ ለኔስ አላት። ለከብቶች ገፈር አለ ማረፊያም አላቸው፣ አንተም ምትበላው ምትጠጣው አለ፣ ወደ ቤት እንሂድ አለችው። ያኔ ለይስሐቅ ሚስት የምትሆነውን ርብቃ እንዳገኘ አወቀ ማለት ነው። ስለዚህ ክርስቲያኖች ልክ እንደዛ ነው ማሰብ ያለባቸው። እግዚአብሔር ከነርሱ ጋር መሆኑን የሚያውቁበትን ነገር ማድረግ እንጂ በህልማቸው እንዲታያቸው መከታተል ምንትን ማሰብ፣ አንደኛ ህልሙ ራሱ እኛን ሊያባክነን ይችላል፣ ልባችንን ሊያኮራው ይችላል፣ በውዳሴ ከንቱ ሊጥለን ይችላል። ህልም ያየ ሰው እኮ ከባድ ነው፣ በፍጹም እኮ አይመለስም። እና ከባድ ችግር ውስጥ ሊከተን ይችላል። በአንዴ ደርሶ ነቢያት ሆኖ ቁጭ ነው የሚለው፣ ከነቢያት አንዱ ነኝ ብሎ ሊል ይችላል። ዛሬ እኮ የተቸገር ነው ልዛር። ብዙ ህልም አላሚዎች አሉ። እነዚህ ህልም አላሚዎች በኦሪት እንደተጻፈው ወደ ሌላ አማልክት አሳልፈው ሊሰጧችሁ ነው እኮ ይላል። ራሳቸውም አያውቁትም የሚያልሙት ህልም ከየት እንደሆነ። ስለዚህ ህልማችንን ከመጠበቅ ይልቅ ህልማችንን መኖር ነው የሚያስፈልገው። በትክክል መንፈሳዊ ሰው የሚያደርገው ነገር እግዚአብሔር ከእርሱ ጋር መሆኑን የሚያይበትን ሌላ መንገድ ይከተላል እንጂ በህልሙ መጠበቅ የለበትም። እግዚአብሔር የህልም አምላክ ብቻ አይደለም፣ በውን አብሮን የሚኖር ከእኛ ጋር የሚንቀሳቀስ ስንቀመጥ የሚቀመጥ ስንሄድ የሚሄድ ነው እንጂ ህልማችን በህልም ብቻ የሚመጣ አምላክ አይደለም ያለን። ፈቃዳችን በህልማችን ብቻ የሚገለጥም አይደለም። ጠንካራ ሰራተኛ፣ ጠንካራ ማንነት ያለን መንፈሳዊ ነገራችንን ከጠበቅን ሌላው ዳረጎት ነው፣ የሚሰጥ ነገር ነው። ሲሰጠን ደግሞ በህልማችን ብቻ ተነግሮን አይደለም። ሰውነታችን ራሱ ገላጭ እኮ ነው። ልባችን ሲደነግጥ፣ ሰውነታችን ሲያሻ ሲፈልግ፣ አንደበታችን ሲሳካለት፣ ተናግሮ ማሳመን ሲችል፣ መወደዳችንን ሲገልጽልን፣ እኛም በሰው አይወደድም እንደሚታወቀው፣ ሁሉም ሰውን አይወድም። የተለየ መውደድ ያለውን ሰው በፍጹም ከራስ አሳልፎ መስጠት ተገቢ አይደለም፣ ከሌላ ሀሳብ ከሌለን በስተቀር። መናኝም ቢሆን ይሸሸዋል አይደል? ይደበቅበታል። ያ ነገር ወደ ክፉ ነገር ሊወስድብኝ ይችላል ብሎ ማለት ነው። ወደ ጋብቻ የሚሄድ ሰው ግን እንዲህ ያስታውቃል እኮ በትዳር ለመኖር ውሳኔ ማለት ነው። አንዳንዴ ሀሳባችን ሁለት ወገን ሆኖ በሁለት ሀሳብ የምንሄድ ስንሆን፣ ለምሳሌ ወደ ምንኩስና የሚሄድ ሰው ምንኩስናው ለሱ ማይሆን ሊሆን ይችላል። ያ ሰው በአባቶች ይነገረዋል፣ እንደገና በህልሙ ይታየዋል። ይህ ህይወት ያንተ አይደለም ተብሎ ይነገረዋል። ሲነገረውም በቀጥታ ሊሆን ይችላል። አይዛውን ቀርኔሌዎስን መመልከት እኮ ይቻላል አይደል? ከቤተሰቦቹ ጋር ይጸልይ ነበረ። መልአኩ ከሚጸልይበት በስተቀኝ በኩል ቆመ። ጴጥሮስ ስምዖን ከሚባል ሰው ቤት ተቀምጧል ብሎ ነገረው። አዎ ይሄ ህልም አይደለም ምን አይደለም። ሰዎች ሲልክ ቆዳ ከሚፍቅበት ስምዖን ካለበት ቤት ውስጥ ቅዱስ ጴጥሮስን አገኘው። አዎ ይሄ ማለት ነው። እዚህ እንኳን ለህዝብ እንኳን ለተጠመቀ ክርስቲያን ቀርቶ ለአሕዛብ እንኳን በዚህ መልክ ነው የሚነግራቸው እንጂ ተፈልጎ ህልም ያለው ተብሎ ሱባኤ አይገባም። እኔ ሱባኤ የሚገባው ይመስለኝ ትክክለኛውም ነገር እርሱ ነው። ለምሳሌ በጣም ባካኝ ምላስ ያለው ሰው በቃ ምንም በቃ እንዲህ የማይቆምለት ማለት ነው። አይምሮ ያመነጨውን ሁሉ ለምላሱ አቀብሎ የሚሰጥና ምላሱ ትልቁን ሰውነቱን ሊያሰምጥበት የደረሰ ሰው ምላሱን ሱባኤ ማስገባት አለበት። እንደውም አርሞ ይባላል አይደል? ሁሉን ነገር በወረቀት እየጻፈ እንደ ዲዳ ሆኖ የሚኖር ማለት ነው።
ሱባኤው እስኪያልቅ ድረስ እንደዚህ። እግሩ ደግሞ በቃ የመጨረሻ ልቀመጥ የሚለው ሰው እግሩን በብረት አስሮ መቀመጥ። ህሊናውን ባካኝ ከሆነ ከመጽሐፍ በፍጹም ሳያወዝ ነው ህሊናውን አስሮ ማስቀመጥ። ሱባኤ ማለት እሱ ነው። በመስገድ በመጸለይ በመጾም ሌላ ቦታ እንዲህ በመባከን የሚመጣውን ነገር ሰብሰብ አድርጎ ለማስቀመጥ ነው ሱባኤ የሚገባው። ሱባኤ ሲገባ ግን በፍጹም ዋሻ መግባት አደገኛ ነው። በጣም አደገኛ አብሶ እኔ እንግዲህ ለገዳማውያን ራሱ በጣም እንኳን አደገኛ ነገር ነው እንኳን ለምእመን ማለት ነው። አሁን ታስተውሳለክ የምታቀው ከሆነ እንግዲህ አሁን ያለበትን ነገር ብዙ አላውቅም፣ ግን ስሪን ቃርሴማ ያለው ዋሻ እንዴት ተጠግተ ሄደ ነው ዋሻው ውስጥ የምትገባው? ተጠግተ በጣም እንትን ብሎ ከዛ ወርውሮ ቢጥልስ? አዎ ከላይ ገደል ከታች ገደል። ስለዚህ ገዳም ሄዶ ማስቸገር ነውር ነው። ብዙ ቦታ እኮ አለ የምናቀው አለ። ለምሳሌ ጻድቃኔን ማየት ይቻላል። የሱባኤ ቦታ ነው፣ ጸሎት የሚደረግበት ቦታ ነው። እኔ ግን ለምእመናን የሚሰማኝ ለምእመናን የምእመን ስለሆንኩ ለምእመናን የሚሰማኝ ምንድን ነው? ጸሎት መካፈል፣ ጠዋት ኪዳን ማድረስ፣ ቅዳሴ ማስቀደስ፣ ማህርና በሚደርስበት ቦታ ሄዶ ማህርና ማድረስ፣ ዳዊት መድገም፣ መጻሕፍትን መድገም፣ ማንበብ፣ መጽሐፍ ቅዱስ ማንበብ፣ እናም የጸሎት መጻሕፍትን ህሊናን ከዛ ከአለማሳረፍ ጸበል ተጠምቆ ቁጭ ብሎ ከማውራት ምን ከማለት ተሰብስቦ መጻሕፍትን ለማንበብ ይሄ ራሱ ሱባኤ። ከዛ ኋላ የሚፈልጉት ነገር መሳካቱ አይቀር። ግን ሰው አቅዶ አልሞ እንደው የገባው ቁብ ያለ ይመስል ሄዶ ይሄ ነገር ባይፈጸምስ? ባይስ ህልም ባይመለከትስ? ቅዠትም ህልምም ባይኖርስ ምን ሊሆን ነው? ሁለተኛ እዛ ቦታ ላይ አልሄድም ሊል? እንግዲህ ቤተክርስቲያንም በጣም የተቸገረችው እሷ ናት። ሁሉም መምህር፣ ሁሉም ህልም አላሚ፣ ሁሉ ተናጋሪ የሆንበት ትልቁ ምክንያት የትኛው ሰው ሱባኤ መያዝ፣ የትኛው ሰው ዋሻ መግባት፣ የትኛው ሰው የሆነ ቦታ መሆን የሚቻልበትን ነገር አለማወቅ ነው። በዚህ ምክንያት ሱባኤ ገብተው የወጡ ብዙ እህቶቻችን በጣም አስቸጋሪ ናቸው። በዚህ ሱባኤ ገብተው ከወጡ በኋላ በቃ ተኮፍሰው ቁጭ ነው የሚነገራቸው፣ አይሰሙም፣ ሙሉ ናቸው። ስለዚህ በጣም አደገኛ ነገር ስለሆነ እንግዲህ ከሱባኤው ደግሞ አሁን ጸበል ቦታም የሚሆነው ነገር እኮ እሱ ነው አይደል? አሁን አንዳንድ ቦታ የምታየው ሲኦል ገብቼ ነበረ፣ የሆነ ቦታ ገብቼ ነበር፣ እንዲያየው ብለው የሚናገሩት ሰዎች ምንድን ነው ብለህ አስብ ውስጥ ምንድን ነው ትርጉሙ? ምንድን ነው እነዚህ ሰዎች ያንን ነገር መናገራቸው እንደ ጽድቅ እየቆጠሩት ነው ማለት ነው። እኔ እኮ ይሄን አይቼ እንዲህ ብሎ ምናምን ብሎ ማለት ነው። እና ይሄ አደገኛ አካሄድ ነው በራሱ። ማንንም አይሰሙም። ከዛ ድጋሚ ሄደው እንደገና ተሰውረው ያንን ካላዩ በስተቀር የሚነገራቸውን አይሰሙም። ስለዚህ ሱባኤውን በትክክለኛው መንገድ ማን እንደሚያደርገው ማወቅና መረዳት ያስፈልጋል። ሁሉም እኮ ዋሻ አይገባም አይደል? በገዳም ሁሉም ከባት ከማህበር ተለይቶ አይኖርም። ሁሉም በበረሃም ወዳቂ ከሆነ ማን በረሃ የወደቀውን ያገለግለዋል? ሁሉም ከዮርዳኖስ ማዶ አይሸገርም አይደል? ሁሉም ደግሞ አገልጋይ አይሆንም። ሁሉም ካህን በክህነት አገልግሎት ውስጥ አይሳተፍም። ሁሉም በአስተዳደር ስራ ውስጥ አይሳተፍም። ሁሉም በየራሱ ነው የሚኖረው። ስለዚህ በየራሳችን የምንኖር እና መደብ ያለን ማን ምን እንደሆነ የታወቀ ምእመን ምእመን ነው አይደል? ዲያቆን ዲያቆን ነው። ዲያቆን እኮ ካህኑ ካልፈቀደለት በስተቀር ልብሰ ተክህኖን እንኳን ማድረግ አይችልም። ካህኑ ካልፈቀደለት በስተቀር ምንም አይነት አገልግሎት ማድረግ አይችልም። የካህኑ ፍቃድ ይፈልጋል ሁሉን ነገር ለማድረግ ማለት ነው። ቅድስተ ቅዱሳን ሲገቡ ካህኑ ሲፈቅድ ነው የሚገቡት። እከሌ እከሌ እንግዲህ ክህነት ኖሯቸው ማለት ነው። እነከሌ ይህ ግቡ ብሎ ነው የሚያስገባቸው። ይሄን ይልበሱ ብሎ ነው ካህኑ የሚሰጣቸው።
አሁን አንዳችን ያንዳችንን ስራ መከማማት ነው የታየው ነገር። ስለዚህ ህልሙም እንደዛው ነው። ትክክል አይደለም። ሁላችን አላሚ አንሆን። ሁላችን ነብይ ብንሆን ምን ይጠቅማል? ትንቢቱን የሚቀበል ሰው ይፈልጋል እና የትንቢቱን ሁኔታ በትክክለኛው መንገድ መረዳትና ማወቅ ያስፈልጋል። በዛ መንገድ እየተፈተነን ነው። ከባድ ፈተና ውስጥ ነው ቤተክርስቲያን ያለችው። በልመለሊት ሰውየው አይረካም እንደው ሚደነግጣል አይደል ተኝቶ ስለሆነ ግን በግልወሲው ግን መርካት ይጀምራል። ያውናን ግብር ነው ይሄ ያስቀስፋል። ይሄ ነገር ወዴት ይወስዳል ብለስ ታስብ አንደኛ በፍጹም ሰይጣን ይሆናሉ እነዚህ ሰዎች። ሰዎች ከተያዙ ሳይፈሩ ሳይፈሩ ለካይናት ራሳቸው ማሳየት ማለት ዳርኩን ለሚስቶቻቸው በግልጽ መናገር ከዛላ ለዛ ነገር አብረው ትጋት ውስጥ መግባት ነው። እንግዲህ ሴቶችም በዚህ ሐሳብ ይፈተናሉ። አኗኗራችን ራሱ ክርስቲያናዊነታችን ራሱ ከኃጢአት እንድንርቅ የሚያደርግ ነው። ግን እኛ በትክክል በተፈጠርንበት ነዋሪዎች አይደለን።